ሰላም ሰላም ውዶች እንደምን አላችሁ? እኔ ደህና ነኝ። ባላችሁበት ሰላማችሁ ይብዛልኝ። ቤታችሁ ቁጭ ብላችሁ እንዲሁም ስራ ቦታ ሆናችሁ ይህን ቪዲዮ የምትመለከቱ ሁላችሁንም ከልብ አመሰግናለሁ። ዛሬም እንደተለመደው ይጠቅማችኋል ብዬ ያሰብኩት አሪፍ የሆነ አፕ ይዤላችሁ መጥቻለሁ። ቪዲዮውን ሳዘሉ እስከ መጨረሻ ተከታተሉኝ። ከዛ በፊት ውዶቼ ለዚህ ቻናል አዲስ ስለሆናችሁ ይህ ሚኮ ቲዩብ ነው። ሚኮ ቲዩብን ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። እንዲሁም ቪዲዮ ከተመቻችሁ ላይክ ማድረጋችሁን አትርሱ። እሺ ጓደኞቼ ለዛሬ ይዤላችሁ የመጣሁት አፕሊኬሽን ምርጥ የሆነ አፕሊኬሽን ነው። አፕሊኬሽኑን ፕሌይ ስቶሪ ላይ ታገኙታላችሁ። አፕሊኬሽኑ የሚሰራልን አሊያም ደግሞ የሚጠቅመን ከዚህ በፊት ሰው ልኮልን ያጠፋብን አሊያም ደግሞ እኛ ሳናየው ገብተን ሳንመለከተው አንገብጋቢ ጉዳይ ሊሆን ይችላል የሚጠቅመን ሜሴጅ ወይም ደግሞ ቻት እንዲሁም የተላከልን አንዳንድ ፋይሎች ሊሆን ይችላሉ። እነሱ እኛ ሳናይ ከጠፋብን የምናገኝበት ምርጥ የሆነ አፕሊኬሽን ነው ጓደኞቼ። እንዳልኳችሁ አፕሊኬሽኑ 100% በደንብ የሚሰራ አፕሊኬሽን ነው። አጠቃቀሙ እንዴት እንደሆነ በቲዮሪ አሳያችኋለሁኝ። አጠቃቀሙን በቱቶሪያል አሳያችኋለሁኝ። ስለዚህ ቀጥታ አፕሊኬሽኑን ወደ ፕሌይ ስቶሪ እንገባለን። ወደ ፕሌይ ስቶሪ ከገባን በኋላ ኖት ሴቭ ብለን ሰርች እናደርገዋለን ጓደኞቼ። ኖት ሴቭ ብለን ሰርች እናደርግ ይኸው እንደምታዩት አንደኛ ላይ የሚመጣልን እሱ አፕሊኬሽን ነው ጓደኞቼ። እኔ ኢንስታል አድርጌው ስለነበረ በአንዴ ነው ይመጣልኝ። እናንተ ደግሞ ያው እንደዚህ ብሎ አይመጣላችሁም፣ ኢንስታይል ብሎ ነው የሚመጣላችሁ። ኢንስታል ታደርጉታላችሁ። ከዛ በኋላ እንደዚህ ሲመጣላችሁ ኦፕን ትሉታላችሁ። ከዛ እንደምታዩት ጓደኞቼ እንደዚህ ብሎ ይከፍትልኛል። ከዛ በኋላ ፐርሚሽኑን ስቴፕ ባይ ስቴፕ እየጠበቅን እየሞላን መሄድ ነው ማለት ነው ጓደኞቼ። ስለዚህ ተከታተሉኝ። ከዚህ በኋላ ኔክስት የምለው ነገር አለ እዚች ጋር እንደምታዩት እዚህ ጋር በቀስት የሚያሳያችሁ ቦታ ላይ ኔክስት የምለውን አንድ ጊዜ ታች እናደርገዋለን። ከዛ በኋላ አሁንም ኔክስት የምላለ እዛው በቀኝ በኩል ያለው አንድ ጊዜ እሱንም ኔክስት እንላለን። ከዛ በኋላ እዚህ ጋር እንደምታዩት ጓደኞቼ አለው አክሰስ ቱ ኖቲፊኬሽን የሚላለ ፍቃድ ስጠኝ ነው የሚለው እሱን አንድ ጊዜ አለው እናደርገዋለን። ከዛ በኋላ ጓደኞቼ አሁንም እንደምታዩት እዚህ ጋር ኖት ሴቭ የሚለውን ቦታ ኦን አድርገኝ እያለ ነው ያለውና እዚህ ጋር ኔክስት የምትለው ታች ያለችው ቦታ ላይ ኔክስት እንላለን አሁንም። ከዛ በኋላ ያው አፕሊኬሽን ያለበት እዚህ ጋር ታያችኋል ብዬ አስባለሁ ጓደኞቼ። እዚህ ጋር እሱን እናበረዋለን። ኦፍ ሆነ ያለውን ኦን እናደርገዋለን። እዚህ ጋር አለው ብለን ኦን እናደርገዋለን። ኦን ካደረግነው በኋላ አንድ ጊዜ ወደ ኋላ ባክ እንላለን። ከዛ በኋላ እዚህ ጋር እንደምታዩት አለው የሚል አለ አለው እናደርገዋለን። ከዛ ሎድ አፕ ሊስት የሚል ይመጣልና አፕሊኬሽኑን ስታርት እያደረገ ነው ያለው። እስከ 100 ስለሚቆጥር እንጠብቀዋለን። ከዛ ይሄ ጓደኞች እንደምታዩት ከፍቶልኛል ማለት ነው። አሁንም አንድ ዙር ኔክስት እንለዋለን። ከዛ በኋላ የምንፈልገውን አፕሊኬሽን ቴክስት ተልኮልን ከጠፋብን የምናገኝበት ማንኛውም የሶሻል ሚዲያ የምንጠቀምበት ሊሆን ይችላል። እኔ ለምሳሌ አሁን አንድ 3 ወይ 4 ብቻ 3 አድርጌ ላሳያችሁ። ለምሳሌ እናንተ ስትፈልጉ በሙሉ ማድረግ ትችላላችሁ። ማንኛውም ሶሻል ሚዲያ ስትጠቀሙ ጉግል፣ ፌስቡክ፣ ዩቲዩብ ማንኛውም ሰው ገብቶ በሚመለከትበት ሰዓት ኖቲፊኬሽን እንዲገባላችሁ ማዘዝ ትችላላችሁ። እኔ አሁን ለምሳሌ ኢሞዎቼ በዛው በርቶን ያሉት በተጨማሪ አንድ ልጨምር ቴሌግራም ማለትም ዋትስአፕ ልጨምሮና ከዛ ጓደኞቼ ባክ እለዋለሁ፣ ወደ ኋላ ወጣለሁ። ከዛ እዚህ ጋር እንደምታዩት ይሄው 3 ምልክቶች በታች ተደርዶልኛል። የሜሴጅ ምልክት አለ፣ እዚህ ጋር ደግሞ የኖቲፊኬሽን ምልክት አለ። እዚህ ጋር ደግሞ እንደምታዩት ይሄው 3 ነጥብጣቦች አሉ በስተቀኝ። ስለዚህ እኛ እዚህ ጋር የምንመርጠው የኖቲፊኬሽን ምልክት አለች፣ እሷን ክሊክ እናደርጋታለን። እሷን ክሊክ ካደረግናት በኋላ ጓደኞች እዚህ ጋር እንደምታዩት ይሄ ሶስቱን የመረጥኩት ሜሴንጀር፣ ዋትስአፕ እና ተጨማሪ እነሱ ራሱ ያወጣልኝ ነው። እኔ የጨመርኩት አልወጣልኝም። እዚህ ጋር ራይት ስላላረኩት ነው። ይሄው እዚህ ጋር ራይት የሚለው ምልክት አለ፣ ራይት እናደርገዋለን። ከዛ በኋላ ጓደኞች ይሄው እንደምትመለከቱት ይሄ ይመጣልናል ማለት ነው። እዚህ ጋር 3 ነጥብጣብ ያለችበት ቦታ ክሊክ እናደርገዋለን። ከዚህ ጋር ብሎክ ኖቲፊኬሽን የሚል አለ። እዚህ ጋር እንደምታዩት ይታያቸዋል ብዬ ተስፋ አደርጋለሁ። ይሄው እዚህ ጋር ይሄ በቀይ ምልክት ያረኩበት ቦታ ይታያቸዋል አይደል? እሱን አንድ ጊዜ ክሊክ እናደርገዋለን። ከዛ በኋላ ቅድም የመረጥናቸውን አፕሊኬሽኖች ኢሞ እና ዋትስአፕ ናቸው።
እነሱን ይሄው ክሊክ እናደርገዋለን። ሁለቱን ኢሞ ክሊክ አረኩኝ። ሌላ ደግሞ እዚህ ጋር ቴሌግራም ልጨምረው። ይሄው ሶስቱን ክሊክ አረኩኝ በኋላ ወደ ኋላ ባክ ብዬ እወጣለሁኝ። ከዛ በኋላ ጓደኞች እዚህ ጋር ኖቲፊኬሽን ምልክት አለች። እሷን አንድ ጊዜ ክሊክ እናደርጋለን። ከዛ በኋላ ከአፕሊኬሽኑ እንወጣለን ማለት ነው ጓደኞቼ። ከአፕሊኬሽኑ እንወጣለን። እኔ ለምሳሌ በአንድ ላሳያችሁ፣ ኢሞ ልግባና በኢሞ ላሳያችሁ። ለኢሞ ሁለት ኢሞ አለኝ። አንደኛው ኢሞ ላይ ልኬ ከዛኛ ከተላከልኝ ኢሞ ላይ አጠፋዋለሁኝ። እኔ ላይ ከሰራ እርግጠኛ ሆናችሁ መጠቀም ትችላላችሁ ማለት ነው ጓደኞቼ። በእርግጠኝነት ደግሞ እንደሚሰራላችሁ ነው የምነግራችሁ። እሺ ለምሳሌ እኔ ሁለቱም ኢሞ ባይ ዘ ወይ አንድ ነው የኔ። እስኪ ሰላም ምናምን ብዬ ወደ ራሴ ልጻፍ ዝም ብዬ ሃይ ሰላም ነው ብዬ ጻፍኩት ማለት ነው ጓደኞቼ። ከዛም ዝም ብዬ አሁን እዚህ ጋር ዝም ብዬ ልጻፈው። ይሄው እንደምታዩት ዝም ብዬ ጻፍኩ። ከዛ በኋላ እዛኛ ኢሞ ላይ መግባቱን አረጋግጣለሁኝ ማለት ነው። እና ሌላኛ ሰው ስለሆነ ቴክስቱን የምጽፍልን ያ ሰው እኛ ቴክስቱን ሳናነበው አሊያም ደግሞ የሚያስፈልጉን ፋይል ሊሆን ይችላል እኛ ሳናየው ምናልባት ያ ሰው አጥፍቶብን ከሆነ ለምንድነው ያጠፋብን፣ ምን ነበር ልኮልን ያጠፋብን ብለን ከምንቸገር በዚህ አፕሊኬሽን ምን እንደላከልን ሙሉ ዲቴል ማግኘት እንችላለን። ይሄው እዚህ ጋር እንደምታዩት ሃይ ሰላም ነው ምናምን ብዬ ቅድም የጻፍኩት እዚህ ጋር እንደምታዩት ይታያል ማለት ነው። ቅድም የጻፍኩት ይሄው ወደዚህ የላኩት አለ። ይሄን ደግሞ በላኩት ስልክ አጠፋዋለሁ ማለት ነው። አሁን ወደ ኋላ ተመልሼ አጠፋዋለሁኝ። አሁን ቅድም የላኩትን ይሄው ዲሌት ያው ጓደኞቼ እንደምታዩት አጥፍቻለሁኝ። ሁሉንም ቅድም የላኩትን ዲሌት አድርጌዋለሁ። ከዛ በኋላ እዚህ ጋር ገብቼ አሁን ያ ሰው እዚህ ጋር ገብቶ በሚመለከትበት ሰዓት ተልኮለት ነበር፣ ነገር ግን ጠፍቶበታል። ይሄው ሰውየው ገብቶ ሳይ ጠፍቶበታል። እኛ ገብተን ምን እንደተላከልን ሳናየው የላከልን ሰው አጥፍቶብናል ማለት ነው። ይሄንን ነው እንዴት ማግኘት እንደምንችል ላሳያችሁ የፈለኩት ዛሬ ጓደኞቼ። ስለዚህ አሁን ከዚህ እንወጣለን፣ ቅድም ያሳያችሁ አፕሊኬሽን ጋር እንገባለን ማለት ነው ጓደኞቼ። አሁን የጠፋባችሁን በትክክል የምታገኙት ኖቲስ የተሰኘው አፕሊኬሽን ውስጥ ነው። ይሄው እዚህ ጋር እንደምታዩት ጓደኞቼ ይሄው ኢሞ አይደለ ቅድም ይሄው ሚኪ የሚባል ሰው ነው የላከው። ይሄው ሃይ ሰላም ነው ብለዋል አንደኛ ላይ። ሁለተኛ ደግሞ ይሄው እዚህ ጋር እንደምታዩት ይሄው ሃይ ሰላም ነው ብሎ ቅድም የጻፍኩትን ይታያችኋል አይደል ጓደኞቼ? ይሄው የጻፈልን ሰው መልሶ ቢያጠፋብንም በራሳችን ጥረት እኛ የጻፈልንን ምን እንደጻፈልን ማግኘት እንችላለን ማለት ነው ጓደኞቼ። በጣም አሪፍና ይጠቅማችኋል ብዬ ያሰብኩትን አፕሊኬሽን ነው ይዤላችሁ የመጣሁት። ወደፊትም እኔ ይጠቅማችኋል ብዬ ያሰብኩትን ወይም ደግሞ ለራሴ ተጠቅሜ ያረጋገጥኩትን ማንኛውን አፕሊኬሽን አምጥቼ ለእናንተ ነው የማቀርበው ጓደኞቼ። ለዛሬ ይዤላችሁ የመጣሁት አፕሊኬሽን በጣም አሪፍ የሆነ አፕሊኬሽን እና ይጠቅማችኋል ብዬ ስለሆነ ያሰብኩት ደግሞ በደንብ እንደምትጠቀሙበትና እንደሚጠቅማችሁ ባለሙሉ ተስፋ ነኝ። ለዛሬ ይዤላችሁ የመጣሁት አፕ ይሄን ይመስል ነበር። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰናይ ጊዜ። ሁሌም እንደምላችሁ ሰላምና